شكرا لك وانا زاج بير زاري ما تالي ليرات قابزوال عليك لن انت زينة فكرة انت لن انا اوه اني ما لوكم نبرا بيش عليك ابير انت قابزها الزوي عليك اميلان اه اشي اشي فرانسو بقى لا لك عبساتو انت ممت امسكنا امسكنا أبغوتي عزيز وريثنا وده بيت لي من قد المجمرو ما طالح كاين ماستك اكلال او قال لا مرجع وده اسكندر مهيد على ماشي تر عند ذاك الكيون انا تكد نور من دم من هنا لجي من مالك انا انا ابراچو سلاجواچو بس يسرا بوتا بقربو سرا يجمعوا بزوم كچن من نام شكر يفتر ربنا يلا سوال اي بدن باطارچا من دس بلوت سرا ني يسرا አባዬ ምን ታስበኝ እኔ እዚህ ውስጥ አልገባም የሆነ ነገር ብናገር እንኳን ሊረዳችሁ አይችልም እናንተ የፈልጋችሁትን ነው የምታደርጉት የኔ ቃል ለእናንተ ምንም አይደለም ተው እንጂ አባዬ እንደዛ አትበል አባዬ ተው እንደዛ አታድርግ እንደዚህ አትሁን ትላል ወይ ምን ላድርግ ቀላል ነገር አይደለም አባዬ ያለፈውን መቀየር አንችልም አጎቴ ከዚህ ቦታ ራቅ ብለን እናውራ እባክህ እዚህ ማውራት እንችላለን ጉድህን ምንም ልደብቅ አልችልም በል እናውራ አባዬ አጎቴ ደህና ነህ? አባዬ ደህና ነኝ። አደም ዝውር ቻክ እንደ ተጠንቀቅ። አባዬ ደህና ነህ? አባዬ ደህና ነኝ። አባዬ አባዬ ደህና ነህ? ምንድነው ጉዱ? አባዬ ተረጋጋ ደህና ነህ አባዬ? አው ደና ነው ደማመን ይከብዳል ይሄን የተከበረ ሰው መሃል መንገድ ላይ ተኩሰው ሊገሉት ሞከሩ እሺ አሁን ዞር በል ዞር በሉለት መተንፈስ አለበት እንኳንም ተረፈ እና መሰግናለን ደና ነህ አይደል አባዬ አው ደና ነኝ ለምንድን ነው ሊተኩስብኝ የሞከሩት አባዬ እኛ ላይ አይደለም አደም እኔ ላይ ነው ሁሉም እጩ እንደሆነ አይፈልጉም አባዬ ረፍት አድር እንዲሁ ወድቄ ነው እንጂ ጥይቱ አላገኘኝም በዛ ላይ ደግሞ ተው ስለኔ የምታስብ አትምሰል አባዬ ለምን ስላንተ አላስብም የተተኮሰብ መስሎ ይላብድ ነበርኩ እኔ አንድ ነገር ብሆን አንተ አታዝንም? እሱ ቢፈጠር የሚወስነው እኔ ነኝ። عزيز انا الدجال من تفطر يهون ساق غوتيلي لما تكوس موكر ناوست قبت النورة ዋት ቤት ምግብ ለመስራት ብቻዬን ስንሳ ቆሜ አንቺ እዚህ ቁጭ ብለሻል? ይቅርታ አድርግልኝ አክስቴ።
يونا نجر ياسف كنا برجنك لا تيلي لا بتهيد سلامن ياسفش نبر عايتا يومنا ما دلا ملتين نبر يعني نجرت يومنا ما اساسب من يربشش نو لجي سمين شجر وما دبك لما ما يردا يعني انت وقال لي شادر دقمون ياهو اللي مشجراتشنا ننورا لي اونات نواكستي او قن قن من باي نقري لجي نقري نعرف باي لجي اكستي سيتا تسرو اكستي مالتي ككن انغاري تغابوس شكويين قتلو من اندمي متال اسو اهون لما ساكات يموكركو نو كن بتام ييطاركو نو يالهوت كن ييتساكالين ادل التالكو ماكستي ماكسودي ماننم سوال اششم دمو هين غابتش التسمامو بوت نبر فطاري وستين ياوقال كنان كانشي غار يهدال بي يالاسبم نبر አንዴ ሞድጆው አላውቅም አልቻልኩም ግን ከጊዜ ጋር በጣም አስገርሞኛል ሁሌም ነገሮችን የምታዩ በራስሽ አይን ብቻ አይደለም ማክሱዴ በሱ ቦታ ሆነሽ ማየት አለብሽ እኛ ጋር መጥቶ የአምስት ልጆች አባት ሆኗል ለምትወጃቸው ወንድ ልጆች አባት ሆኗል ምን ያህል ከባድ ሸክም እንደተሸከመ አይታይሽም ይሄ ነገር ከባድ ነው በዛ ላይ ደግሞ እሱ ለምን እንዳገባሽው በደንብ ያውቃል ማክሱዴ በዛ ላይ ደሞ አሁንም ልብሽ የሙስጠፋ ነው ይሄንን ለመረዳት ሞር መሆን አይጠበቅብሽ ምንም ማድረግ አልችልም ልቤን ማስገደድ አልችልም ማክስቲ እሱን ማድረግ አይጠበቅብሽ ግን ደግሞ ካናን አንዴ ልጆቹ ላይ ጮህ ብለሽ ፊትሽን አታዙሪበት ልጆቹ ለኔ የሙስጠፋ መትኮች ናቸው ልጄ የምትችውን ያደረክሽ ነው ያለሽው እንደምታዩው አልተራው ቤት አላቸው በደስታ ይመገባሉ ለሁሉም ነገር መመስገን ያለበት ካናን ልክ ነው አንዴ ተናዶ ጮህባቸዋል ግን እኔ ልጅ በዚህ ምክንያት አንቺ ደሞ እሱን ብትጠይው ልክ አይደለሽ አው ልክ ነሽ አክስቴ ግን ደህና አላችሁ እንኳን ደህና መጣሽ ፍናን እንኳን ደህና ቆያችሁኝ ምናልባት ባንዳንድ ነገር የምረዳችሁ ስራ ካለ ልርዳችሁ ብዬ ነው በጊዜ መጣሁት ጥሩ አደረክሽ እኔስቲ ኤፍናን የሆነ ለውጥ ነገር አለሽ ምን አላክስቲ አይ በጣም ቆንጆ ሆነሻል አይንሽ የከበረንቁ መስሏል ከሌላው ቀን የተለየ ምንም የለም የማስበው ገብቶሻል ለያሰብን ያለነው አንድ አይነት ነገር ነው እንዴ ማክሱዴ ኢፍናን ለጄ ነገርኝ እርኩስ ነሽ እንዴ ያ ልጅ ልጅ ልታሳይ ነው እንዴ አይ አክስቴ ማለቴ አሁን እርኩስ አይደለሁም አክስቴ ታይ እንጂ አታሳፍረኝ ምንም የሚያሳፍር ነገር የለውም ውዴ እኛ ኮነን በዛ ላይ የልጅ ልጅ ማየት ደስ የሚል ነገር ነው እሱማው ግን ደግሞ በቅርቡም ይሆን ነገር አይደለም ግን ይሆናል እ ይሆናል አይደል አዎ ይሆናል አይ ምን ይሆናል በይ ተቀመጪ በይ አይ በጣም ደስ ይላል አለቃ ጋሊፕ ደና ነው ደና ነው ምንም አልሆነ ትክክለኛው ሰዓት ላይ ነው ሰውየው ነው ያየሁት ኢላማቸው አለቃ ጋሊፕ እንደነበር እርግጠኛ ነኝ እንደሚመረጥ ያውቃሉ ስለዚህ በሌላ መንገድ ሊያስቆሙት ወከሩ ይሄው ነው እሱም በምን አወቀ ያው እሱንማ ገምቼ ነው ሌላ በምን አውቃለሁ ትክክል እንኳንም አየው የምናውቀው ሰው ነው አይደለም እነቱን ለመናገር ፊቱን በትክክል አላየሁትም ግን ማንንም ሰው በዚህ በቀን አይዳፈርም አጎቴ መግደል የፈለገው ሰው ነብሰ ገዳይ ቀጥሮ ነው አንድ የገመትከው ሰው ያለ ይመስለኛል አንድ ብቻ ሳይሆን ሁለት ሰዎች ናቸው አንደኛው ከነአን ሌላኛው ፒየር አለሞ ተቆሽን ታገኝልኛለህ? የኔን ሰዎች መጣየቅ እንችላለሁ። ምናልባት የሆነ ነገር ያየ ሰው ይኖራል።
አለቃ ሚላን ግብዣ ላይ ለመገኘት ሞክራለሁ ብሏል። ምንም አልገረመኝም ፍራንሲዮስ። አለቃ ምንድነው የተጠራጠርከው? ጥርጣሬ አይደለም ፍራንሲዮስ፣ በጣም እርግጠኛ ነኝ። ግን እኔ በእርግጠኝነት ለማውራት በቂ ማስረጃ ማግኘት አለብኝ። አለቃ አንድ እንግዳ አለ ይግባ፣ አሁኑኑ ማግኘት እፈልጋለሁ ይላል። እሺ አስገቢ። ግባ። እንዴት ዋልክ አለቃ? ይመስለኛል እዚህ የመጣው ከኔ ውለታ ፈልገህ ነው አይደለም እንዴ? ምንም ቢሆን ቤቴ መጣህ። በጣም የምትገርም ሰው ነህ። እሺ እያዳመጥኩ ነው። ብቻችንን ማውራት እንችላለን? እሺ ፍራንሲዮስ እባክህ ብቻችንን ተው። እሺ አረፍ በል። ጋሊፕ የግድያ ሙከራ ተደርጎበት ነበር። የሆነ ሰው እንደተኮሰበት ነው ሁሉም ሰው የሚያወራው። ሞተ ማለት ነው? አይ አልሞተም። ያናድዳል። ምክንያቱም ይሄን ያለቃ ጋሊፕ ቢሞት ኖሮ ለምርጫው በጣም ይጠቅምህ ነበር አይደለም እንዴ? አዎ ልክ ነው። ግን ሰው የቀጠርከው አንተ ነህ? በጭራሽ እንደዚህ አላደረግም። እሱን እንኳን በጭራሽ አላምንም። ይኸውልህ ይህንን ለማድረግ ብዙ ምክንያት አለ። አዎ ልክ ነው። አንተም ብዙ ምክንያት አለ። ምናልባት ሰው የሆነ የቀጠርከው አንተ ትሆናለህ። ማወቅ አትችልም። እኔ ከምታፋጥጠኝ ለጠየቅኩ ጥያቄ መልስ ስጠኝ። መጨረስ ያለብህን ስራ ሰጥቼ ነበር። እሱን አልጨረስክም አይደለም? ባለጭም ብሎ ሰውዬ አዚዝ እንደሆነ በቂ ማስረጃ እንዳመጣለ ጠይቀኝ ነበር። የምችለውን ሁሉ ባደርግ ምንም አላገኘው። ስለዚህ እኛ አንተን መጠቀም አንችልም ማለት ነው? የምችለውን ሁሉ እያደረግኩ ነው። የሚበቃ አይመስለኝም። ያንን ሁሉ ነገር ካደረግኩልህ በኋላ አንተ ለእኛ የምታደርገው ነገር እጅግ በጣም ትንሽ ነው። ትዳር የመሰረትኩት ለአንተ ስል ነው። ለአንተ ስልም ገድያለሁ። ትንሽ ልዩነት አለው። እኔ ስለ እነሱ አልጠየቅኩ። ምን መሰለ ከናን፣ ያው እንግዲህ ሁሉም እውነታ ሲወጣ ሁሉም ሰው እኔ ከዚህ ነገር ጋር ምንም የሚያገናኝ ነገር እንደሌለ በደንብ ያውቃል ማለት ነው። ሙስጠፋን እንደ ገደልኩት ሰዎች ካወቁ ለሁላችንም መጨረሻ ጥሩ አይሆንም። የመሰረትኩትንም ትዳር አጣለሁ። የአባልነት እድል ያመልጠኛል። እሱ የአንተ ችግር ነው አለቃ። በነገራችን ላይ እዚህ ስላየው ደስ ብሎኛል። እኔም ለአንተ አንድ ነገር ልነግርህ ነበረ። እውነቱን ለመናገር ይሄ ከሥራው ጋር የሚገናኝ ነገር አይደለም። ይህንን የምነግርህ በግሌ ነው። ለምሳሌ አንዱ ማከፋፈያ ሱቃችንን በተመለከተ ነው። ከዚህ በኋላ ከዛ ጋር በተያዘ ምንም አይነት ልዩ ጥቅም አይኖርህም። በሚያሳዝን ሁኔታ ከዚህ በኋላ ሰዎቹ እዛ ገበያ ላይ ከነአን በፍጹም አይገበያዩም ማለት ነው። ጌታዬ እንዲህ አታድርግ። እሱን ካደረግ ከኔ ከስራለሁ። እሱ ምንም አያገባኝም። አሁን አለቃ ይቅርታ አድርግልኝና ዛሬ ማታ አንድ እንግዳ አለብን፣ ለእሱ መዘጋጀት አለብን። ከእኛ ሰዎች ውስጥ ማንም ያባረርኩን ሰውዬ ያየ የለም። መሬት ተከፍቶ ያወጣችው መሰለ እኮ። እንግዲህ አጎቴን ህዝብ በተሰበሰበበት ሁሉም ሰው ፊት ለመግደል የመሞከር ያህል እብዶች ከሆኑ ነገ የጀመሩትን ስራ ይጨርሱታል። የአለቃ ጋሊፑን ጉዞ ማስተላለፍ የተሻለ ነው። እሱ ይህን በጭራሽ እሺ አይልም። የፈራ ሰው መምሰል አይፈልግም። ጉዞውን ቤል ለእሱ አደገኛ ነው። ልታሳምነው አትችልም? አላውቅም። ሌላ መንገድ አቀርብለታል። ልንጠብቀው እንችላለን። ማንም ሳይ የሚከተለው ሰው ልናደርግ እንችላለን። የትም ሴት ከእሱ ጎን ይኖራል። እሺ። ልክ ነበርክ። ዛሬ አጎቴ ሊገሉት ሞከሩ። አውቃለሁ አውቃለሁ። ግን አንተ በሰዓቱ እንደደረስክ ሰማሁ። ከዚህ ጀርባ ማን እንዳለ ታውቃለህ? በሚያሳዝን ሁኔታ ማንን እንደሆነ አላውቅም። ነገር ግን
ፒየር ሆነ ያሰበው ነገር እንዳለ እርግጠኛ ነኝ። ጊዜ ያለቀብን ድጋሚ መሞከራቸው አይቀርም። እነሱ ማስቆም አለብኝ። ማነሱ ለግድያ ሙከራ የነገረ? ምን መሰለ፣ ለተወሰነ ጊዜ አብሮኝ የሚሰራ ሰው ነበር። እሱ ነው የነገረኝ። ትላንትና ማታ አንድ ሰው ከሌላ ሰው መሳሪያ ሲቀበል አይቷል። ተጠራጥሮ መስማት ጀመረ። ያው ብቻ አንድ ከተማ ውስጥ ግርግር እንዲፈጠር በማድረግ ግድያ ይፈጸማል ሲል ነበር። እንደዛ ነው የነገረኝ። ከዛ ነገሩን ሳገጣጥመው ኢላማው ሊሆን የሚችለው አጎት ብቻ ነው። በፍጥነት ይህን ሰው ማግኘት አለብኝ። እሺ፣ ግን ቀንቀን ላይ በፍጹም አይኖርም። ውጭ የሚገኘው ማታ ማታ ብቻ ነው። ስሙ ማን ነው? ስሙን አላውቅም። እውነቱን ለመናገር ማንም ሰው በጭራሽ አያውቅም። የምንጠራው ጆሮ ቢሱ ብለን ነው። የት ላገኘው እችላለሁ? እንግዲህ ጆሮ ቢሱን ማግኘት ከፈለግ ማታ ማታ መጠጥ ቤት ዞር ዞር በል። ነገር ግን ታገኘዋለ ብዬ አላስብም አዚዝ። ስለዚህ ይሄ መጀመሪያ ይሆናል ማለት ነው። ዛሬ ማታ አገኘዋለሁ። የእውነት በቃ አለቅህም ጋሊብ። ዛሬ አንተ ላይ የተኮሱ ሰዎች ጉዞ ብትሄድ ጭራሽ የባሰ ነገር ያደርገዋል። አባዬ፣ አክስቴ ልክ ናት። እባክህን አትሂድ። እሄዳለሁ፣ ምንም ቢፈጠር እሄዳለሁ። እነሱም የሚፈልጉት ይህንን ነው። እንድሄድ አይፈልጉም። አባዬ፣ እኔ ስራ ውስጥ አትግባ። እሄዳለሁ አልኩ እሄዳለሁ። ማክሱዴ፣ እቃዬን በሙሉ ሻንጣ ውስጥ አድርጊልኝ። ልጄ፣ ምን እንደሚያስፈልገኝ ታውቂያለሽ። በይ ሂጂ፣ ተነሽ፣ ሂጂ፣ ሂጂ፣ ሂጂ። እሺ አባዬ። ጌታዬ፣ አለቃ ፒየር መጥቷል። ብዙ አታስጠብቀው፣ አስገባው። አልጠብቅም፣ መጥቻለሁ። መልካም ቀን ይሁንላችሁ። ተቀመጥ አለቃ። ሰላም፣ ደህና ዋላችሁ? እመቤት፣ እዚህ ስላየሁሽ በጣም ገርሞኛል። እንዴት ዋላችሁ? እኛም አንተን እናያለን ብለን አላሰብንም። ሰላም አቶ አደም። ወይዘሮ ደሌሩ ባስ እንዴት ናት? ምን ፈልገህ ነው? ምንም ቢሆን እዚህ ድረስ መጣ። ያው እንግዲህ እውነት ለመናገር በአንተ ላይ በተፈጠረው ነገር ማዘኔን ለመናገር ነው የመጣሁት። ዛሬ የተፈጠረውን ነገር ሰምቼ እጅግ በጣም አዝኛለሁ። በተዘዋዋሪ የአይኔ ጥፋት ነው። ይሄ የጥበቃ ክፍተት ነው፣ እሱን አውቃለሁ። በከተማ የማንም ሰው ማንም ላይ በሽጉጥ ጥቃት ማድረስ አይችልም። ይህንን ያደረጉት ሰዎች በአጭር ጊዜ ውስጥ ቅጣታቸውን ያገኛሉ። ስለዚህ ሀሳብ አይገባችሁ። እንግዲህ አሁን ባለው ሁኔታ ላይ ማለት የምችለው ይህንን ብቻ ነው። ማንም ወንጀለኛ ከተማችን ውስጥ በነፃነት መኖር አይችልም። ይህን ያደረግከው አንተ ነህ። ምን አልሽ እመቤት? ያደረግከው አንተ ትሆናለህ ነው ያልኩት። ይኸውልሽ፣ እኔ እመቤት መጨረሻ ካየውሽ በጣም ተቀይረሻል። ጀግንነትሽ የሚደነቅ ነው። ምክንያቱም እኔም በእንዲህ አይነት ነገር እንዲሁም ወንጀል በጣም ልብ የሚጠይቅ ነገር ነው። የአንቺ ድፍረት ደግሞ በጣም ይደንቃል። ከዚህ በፊት ያደረግከው ነገር ነው። እሱን እንዳላየ ማለፍ አንችልም። እኔ ባደርገው ኖሮ አሁን በሕይወት አይኖርም ነበር። ክቡር እንደራሴ፣ እንዳልከው እዚህ የመጣሁ እሱን ለመጠየቅ ነው። እናመሰግናለን። ግን የሚሻለው ጥየቃውን አጠር ብታደርገው እንደሆነ ታውቃለህ። ጋሊፕ በጣም ደክሞታል፣ ሊሞት ነበር። እረፍት ማድረግ አለበት። ልትሄድ ነው? አዎ ልሄድ ነው። አንድ ስራ አለ፣ አልፈራውም። ጀግና ነን፣ ጀግና እሻውን ይቅርታ አድርጉልኝና ብሄድስ? እሺ፣ ደህና ዋል። አመሰግናለሁ። አስላን፣ በር ድረስ ሸኘው። አይ አይ አይ፣ ራሴ መውጣት እችላለሁ። አመሰግናለሁ፣ አመሰግናለሁ። አልገባኝም። የእውነት ፒየር ሊሆን ይችላል?
አለቃ ሚላን እኔ ደግሞ የጠፍቶ ነው ያልኩ ነበር። ደና መሸ ሚንሱር እንደምን አመሸ? መጠጦቹን ያቀርብኩ ነበር ለሱ ሰራተኞች አሉ። አይ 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 ልዩ እንግዳ ሲኖር ያው እንግዲህ ልዩ መስተንግዶ ይኖራል። አባከ አባከ አሁን ማቅረብ ትችያለሽ።